ማቻታ ኮርና ዘናተክ ለሰው የማቻል እግዚአብሔር ይቻላል። አሜን። ክሳራ አይሆንባቸው። አሜን። ሀዘን አይሆንም። አሜን። ጨለማ አይሆንም። አሜን። አንተ ልብ ይወርቋል። ልብ ይወርቋል። በጣም አዝናሃል። አዝኛለሁ። አሁን ከዚህ በኋላ ሰው የምትሆን እንኳን አንተ አይመስልህም። አይመስለኝም። በተለይ ለአንተ እነዚህ ያለፉት ሶስት ቀናት ሶስት ቀን ምን ሶስት ቀን እኔ ሶስት የሀዘን ቀን ነው የማየው። ከአዲስ አበባ ማታ ነው ገባሁት። አዲስ አበባ ተከስቻለሁ። መኪና አጋጣሚ ሹፌር ጭኖ ጥሎፍ ቢጠፋ ከዛ ተከታትዬ በአምስት ቀን እዛ አገኘሁት። ተጠርጥሬ ተብዬ ታሰርኩ አዲስ አበባ ላይ 9 ቀን ሙሉ። ከዛ በ10,000 ዋስትና ተለቀቅኩና እንደገና ለመኪና ክርክር እየሄድኩ ነኝና በቀጠሮ ነው ያለሁት። ገና ሰኞ ሰኞ ነው የምትሄደው? ይሄ ሰኞ የሚመጣበት የነገ ሰኞ ነው የምትሄደው? ዛሬ ቀን ምንድን ነው? ሐሙስ ማላጃ ናከራ ዜነት አርብ ቅዳሜ እሁድ ሶስት ቀን ነው። አሜን ነው ወይ? የሀዘን ጊዜ በቃ ሲበቃ ብለ በቃ ከዚህ በኋላ አዲስ ነገር ይሆንልኛል። ሰኞ ክሲር አዲስ አበባ ያለው ሰኞ በቀጠሮ ነው የመጣሁት። ሰኞ ትቀርባለህ ተብያለሁ። ስለዚህ እንዲህ ብዬ ቃል አውጣላችሁ፣ እየሰጋችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል። እየፈራችሁ ያላችሁ የሐኪም ቤት ቀጠሮም ይሁን የፍርድ ቤትም ይሁን የሰዎች ጉዳይ ይሁን፣ እየፈራችሁ እየሰጋችሁ ያላችሁ ሰዎች ስሙኝ። እግዚአብሔር ነገሮቻችሁ እንደዚህ እንደዚህ አድርጎ ነገሮች ሁሉ ተገለባብጦ ማለት ነው፣ አዋጅ ይገለበጣል፣ የተባለው ይገለበጣል፣ የፈራሹ አይወርስሽም። እግዚአብሔር ለአንዳንዱ አቅም ይሆናል፣ ለአንዳንዱ ገንዘብ ይሆናል፣ ለአንዳንዱ ዳኛ ይሆናል፣ ለአንዳንዱ ሰው ይሆናል። አያሳጣሽም፣ አያሳጣህም። እርግጠኛ ሆኜ እናገራለሁ፣ ቤትሽ በሐራጅ አይሸጥም፣ መኪና አይሸጥም፣ ጨለማ አገኛችሁም። እኔ የምልህ እባክህ ተባርካል። አንተ ቃል ቀድሟል። አሜን። እስኪ የኔ ጉዳይ አይበላም በል። የኔ ጉዳይ አይበላም። የገረመ ልንገርህ፣ ባይጸልይ ማለት ነው ያንተም ነገርም አንተም በዛው። ሰይጣን ቤትን፣ ህይወትን፣ ነገርን ጨለማ ሊያደርግ ያሰበው እቅድ ዛሬ ነው ቃል አውጣለሁ፣ አላማው ይፈርሳል። አሜን። ለአንተም እሺ፣ ቀጣይ ሳምንት ወይ አንተ ወይ ገነት ባለቤቴ ናት ወይ እሷ ላካት። እኔ ራሴ እመጣለሁ። ከሷ ጋር ራሴ? አንተ ከመጣማ እስቲ እንዲህ በል፣ እዚያ አዝ ወገቤ፣ እኔ ደግፌ በል። እኔ ደግፌ? ማነው ስሜ? ደግፌ ታቸውን ለኢየሱስ ከፍ አርጉ። ለሴ ሃሌሉያ! ክብር አጡ ለጌታ ሴ ውበት ግርማ ሆን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እርፍ ብሏል፣ ልቤም እርፍ ብሏል። አይታየኝም ሌላ አይታየኝም፣ ጭብጨባ። አይታየኝም ሌላ አይታየኝም። ሃሌሉያ! ያው ቃል አውጥቻለሁ። እግዚአብሔር ከአንተ ጋር ይሁን። አሜን። በሰላም ደርሰህ በሰላም ና። አሜን። ጌታ ከአንተ ጋር ይሁን። አሜን። የጌታ ሞገስ ያገኘ። አሜን። ክፋት ያገኘ። አሜን። አዲስ ልጄ ናት። የት ናት? እሷ ይርጋለም ናት። መልካም ይሁንልህ። አሜን። ክፉ ያገኘ። አሜን። በኢየሱስ አሜን። ይሁንልህ። አሜን። ስለ ራሴ ስለ ግሌ ስለ ቤቴ ስለ አገሬ ስለ ኑሮ ስለ ሕይወት ስለ ያስኩት አገልግሎት ልክ እንደሱ ሶስት ቀን የሀዘን ጊዜ ሆኖብሃል። አሁንም አንተ ማነው ኮንትሮባንድ ነው እየሰራ የነበርከው? ልጸልይልሽ። ይቶ ጋር እጅን ብታሳይ ናቶሎ ስ ማላቻ ተኩረዜነ ለኢየሱስ ጭብጨባችሁ እልልታችሁን አሰሙ ለጌታ። ሃሌሉያ! ከፍ አርጉ ለሴ። ግራቀኛ አልልም ማንንም ፍለጋ፣
እጠብቅሃለሁ ለሊቱ እስኪነጋ ግራ ቀኝ አልልም ማንንም ፍለጋ እጠብቅሃለሁ ለሊቱ እስኪነጋ እንዳንተ አምላኬ ማንም አይሆነኝ እጠብቅሃለሁ እጆቻችሁን ከፍ አድርጉ እስቲ ብዙ ዘመን ራራህልኝ ብዙ ዘመን ብዙ ዘመን ተሸከምከኝ እልልታለው ሰው ምስጉን ነው ብዙ ዘመን ይቀራልከኝ ብዙ ዘመን ብዙ ዘመን ተሸከምከኝ ብዙ ዘመን ውርደቴን በክብር ሐዘኔን በደስታ ታሪኬን ለወቀው ክብር የኔ ጌታ ንገስ የኔ ጌታ ናስቲ እግዚአብሔር ሰው አይዞው እንደን ያለኝ አይዞው ነገ ከዚህ በኋላ ይሄን ጉዳይ እንዲያደርጋሉ የምትለው ምንም ተስፋ የለም አይደለም ዙሪያ ሁሉ ባዶ ሆኗል ባዶ ሆኗል ባዶ አንተ የምትወደው ነገ ሁሉ ከጂ ከወጣ ሶስና ቀን ነው ይቀን አልቋል ከጂ ሁሉ ወጥቷል ወጥቷል መንገድ ላይ ተዘርፋ እንዳለለ ባዶ ሆኗል ያን ብቻ አይደለም ቀጥሮ ደሞ ሊመጣ ያለው ጉዳይ ከባድ ጉዳዮች ነው ጌታ የሚያሳየ እኔ ዛሬ እጸልያለሁ ማላ ሮጄ ነተከማ አንተ ትልቁ ስጋት ድንገት ልጆችን ምን አድርካለው ነው ትልቁ ስጋት ማለት ነው ልጠፋም አስባል እንዴት ልጠፋም ሊሁን ብለሃል እንዴት ሊሆን ደሞ ከዚህ በኋላ ምን ሰርቼ ምን አባቴ ያልከናውና አንተም ተጨንቀሃል ባለቤትም ማለት ነው ለልጆች ቢሆንም ማለት ነው እነተ እግዚአብሔር ይንዲ ለኛል አንደኛ ልጆች ያለ የምጠፉ የምወርቁ አይደለም ማለት የመጡም በክዳን ነው የመጡም አሃ አንኛ ልጅ ሲሙ እንደቃሉ ሁሻ በቃነ ተሳስ ሃሌሉያ ናትማት ነውን አመልን ይችላል ብዙ ገበናይን ምስጢርን ይዛ አባት ያልቻለውን አመልን ይችላል ብዙ ገበናይን ምስጢርን ይዛ ብዙ ዘመን ራራህልኝ ብዙ ዘመን ብዙ ዘመን ተሸከምከኝ ብዙ ዘመን አወጆሽ ከፍ ይበሉ ብዙ ዘመን ይቀራልከኝ ብዙ ዘመን ብዙ ዘመን ተሸከምከኝ ብዙ ዘመን ብሮና አጋዳኔ አሹጋና ባይ አጋፔካ አራባና ባይ ንሆጫይ ዛራያና ባይ ኩሻ ባቂ ኪቶሳ ሲቀለተ ሃሌሉያ ብሮና አጋዳኔ አሹጋና ባይ አጋፔካ አራባና ባይ ንኦሻው ዛራያና ባይ ንቤታይ ብሮሻቻ ቦንቸነሳ ጎዳው ቦንቸታ አንጀነሳ አንጀታ ቦንቸነሳ ጎዳው ቦንቸታ አንጀነሳ አንጀታ ነና ያጋዳካ ኮንዳበ ሞርካ ቆፋታ ነና ያጋዳታ ኮንዳበ እኔ ምል ልጆችም ማለት ነው አንተ በቪዚት ቸርች መጣ ታቃለ አላቅ ገና አዲስ ነህ አዲስ ነኝ ገና አዲስ ነህ አሃ ያውልህ ልጆች ማነው ሲጀመር የመጡ በቃል ነው ሲጀመር የመጡ በትንብት ነው እነት ከእግዚአብሔር ሰምተህ ነው አንተ የወለድከው ልጆች ማለት ነው ከዚህ የተነሳ አንዱ እንደቃሉ ደሞ አንዱ እንዳሳ ለልታቾ ለኢየሱስ ከፋር ሆሴ ሃሌሉያ እጆሽ ከፍ ይበሉና ለጌታ ለልታን አምጡሴ ከፋር ጉለት ለልታቾ ለኢየሱስ እንደገና ለልታ ጨብጨባ ለጌታ ሄ ለማድነው ከፍ ማድረግ ክብር የምታ ክብር ተበራክ በመሸላለም ማብቃት ለቁም ነገር ስንቱ አረፈ እፎያለ ወዳን ተሲተጋ አመለጠ ባንተ ጉልበት ከለላት መልጋገ ለማድነው ከፍ ማድረግ ክብር የምታ ክብር ተበራክ በመሸላለም ማብቃት ለቁም ነገር
ሰንቶ አረፈ እፎያለ ወዳንተ ሲጠጋ አመለጠ ባንተ ጉልበት ጨብጨባ ጅልወ ለጌታ ምክንያቴ ብዙ ነው እጅግ ብዙ ብዙ አጥንቶቼም በርቶ ለአምላክ ተገዙ ነፍሴ ሆይ አክብሪም ከሞት ያዳንሽ ዝማት በይተነሽ አመስግን ጌታ ምክንያቴ ብዙ ነው እጅግ ብዙ ብዙ አጥንቶቼም በርቱ ለአምላኬ እልልታለ ወይ ነፍሴ ሆይ አክብሪው ከሞት ያዳንሽ ዝማት በይተነሽ አመስግን ጌታ ጀመር ማለት ነው እጅግ በጣም ከትንሽ ቦታዎች ጌታ እግዚአብሔር በድንቅና በታምራት አንተ ያሳደገ እንጂ ኦነት ነው እሄ ነው የሚባል ሶላንት ማንንም የለ ማንንም መለኝ በጎንም ማንንም ሰው የለ ማንንም መለኝ ደሞ ማንና ካለ ባህሪ ያንየም ባህሪ ለራስህ ሳይመች አንተ ብዙዎችን አሳደገ ቦታ አስይዛል ኦነት ነው ብዙዎችም ማለት ነው አገያጅ ለዛው መታቆሶ ብቻ አይደለም ልክ እንደዚህ ያያክ ማለት ነው ማለፍ አንተ አትችልም እነት ነው ባለቤት ራሱ በማታቆም መንገድ አንተ ሰዎችን በብዙ ረርተሃል እነት ነው እሱ ደብቂያት ለሰው በጣም ብዙ አንተ አድርገሃል እነት ነው አንዳን ሰዎች የሆነ ወለ ሰምቶ መጥቶ ማለት ነው ለሷ ይነግራታል እሷ መታራሱ ማለት ነው ይሄ ጉዳይ እንዴት ነው ብራስ ተገራሱ ማለት ነው ታዲ ይሄ ኮ እንዲ እንዲ ኮ አይደለም ታዲ ትላታለው ለ እደና ታዲ ለጅ ባለቤቴ ናት ባለቤቴ ናት እግዚአብሔር እንዲ ነው ያለኝ አረሳም አልተለም አሜን ካንተ ጋር ሆናለሁ አሜን ተደርጎ የማይታወቅ ባንቲ አደርጋለሁ አሜን ለሐዘን አላደርግም አሜን ለሞትም አላደርግም አሜን የማይጠፋ ክብር አሳያለሁ አሜን ይሄን ብቻ አይደለም አሁን ባንተ ምክንያት ብዙ ሰው በየቦታ ግማሹ ደንግጧል ግማሹ እንኳን የምር ሰዎችም አለው እነት እግዚአብሔር እንዲህ ያለኝ በቅርብ ጊዜ ውስጥ ሰው ሁሉ ሃ እሱ ከታ መጣ እንዴት የጉዳይ ሆነ ብሎ ሰው ሁሉ ማን ነው ባንተ ዙሪያ በየቦታ እስከሚያወራ ድረስ እኔ አንተን አደርጋለሁ አለ አሜን እባካችሁ አሜን በሉኝ እባካችሁ አሜን የምሰማው ጉዳይ ልንገርህ እኔ አውልህ በኃይል ማን ነው አንተን ዛሬ ካለ በትይወት በኃይል ሲቴ ነው ማለት አሜን እልልታችሁ ለኢየሱስ እንደገና ከፍ አርጉለት አሜን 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 እስንዲብል እኔ ደርሲ እኔ መቼም አልያዝም መቼም አልያዝም ገና በዚህም ሮጣለሁ ገና በዚህ ሮጣለሁ በዚህም ሮጣለሁ በዚህም ሮጣለሁ በዚህም ሮጣለሁ በዚህም ሮጣለሁ ሰው ሁሉ ጉድስ ከሚል ሰው ሁሉ ጉድስ ከይ ድረስ ሮጣለሁ እንጂ ሮጣለሁ እንጂ አልያዝም አልያዝም እግዚአብሔር ራሱ እንዲህ አለ ልክ ያው እንጂ ይዞ ማን ልክ እንጂ ይዞ ማን ነው ልጅ ዮሐንስ አሜን ፈለን ታለ ኢየሱስ ሰይ ሁሉ ሰው ያጨብጭብ ለጌታ ሲ ወደኔ ማነ ያኔስ ልዩነ ወደቀ ሲባ ጌታም ያነዛ ኢየሱስ መጥቶኛ ከሁሉ አብልጦ ከፍቶ አዲስ ምዕራፍ እልልታ ጭብጨባ ለጌታ ሲ ውለታ በዛ ጌታ ውለታ በዛ ውለታ በዛ ኢየሱስ ውለታ በዛ ሃሌሉያ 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 እጆቻችሁን ከፍ አድርጉ እስኪ ያልሰጠኸኝ ምን አለ ቀረብኝ የምለው እንዴት ይሄን ይጠይቅ ከሞት የታደገው ፍላጎቴ ሞላልኝ ምኞቴም ተሳካ የሁሉ መደምደሚያ ኢየሱስ ነው ለካ መጣ ወደ ደጄ አምልኮ ልሰጥ መጣ ወደ ደጄ ጭብጭባ ልሰጥ መጣ ወደ ደጄ አምልኮ ልሰጥ መጣ ወደ ደጄ ጭብጨባችሁ ያንሳለ ጌታ ሲ
በምስጋና ኦ የተፈራ ድንቅን ደግሞ ኦ የምትሰራ በምስጋና ኦ የተፈራ ድንቅን ደግሞ ኦ በጭብጨባ ባርኩት ጌታን አንተ ነህ ጌታ አንተ ብቻ ጌታ ኦ አንተ ነህ ጌታ አንተ ብቻ ጌታ አንተ ነህ ጌታ አንተ ነህ ጌታ ሆ አንተ ነህ እልልታ አለ ወይ ጭብጨባ አለ ወይ ለጌታ ከቷልሻ በዘመኔ ካንተ ለላነኒ ቆርጫለው ላልለይ ኢየሱስ መደኔ ሰንቶ አረፈ እፎያለ ወዳንተ ሲጠጋ አመለጠ ባንተ ጉልበት ከጠላት መንጋጋ ምክንያቴ ብዙ ነቡ እጅግ ብዙ ብዙ አጥንቶቼም በርቱ ለአምላክ ይጠየቅ ነፍሴ ሆይ አክብሪ ከሞት ያዳነ ዝማት በይተነ ጭብጨባችሁ ያንሳለ ኢየሱስ ምክንያቴ ብዙ ነቡ እጅግ ብዙ ብዙ አጥንቶቼም በርቱ ለአምላክ ይጠየቅ ነፍሴ ሆይ አክብሪ ከሞት ያዳነ ዝማት በይተነ እልልታ ለኢየሱስ እስቲ ከፍ አርጉለት ጭብጨባችሁ ይሰማ ሴ ሃሌሉያ በጠዋት በቀትር በመሻሽ በመሊ ስራዬን ለማጠምብራ በደባ ትሰሚኑኝ ማስታውሳቸው ያንተን ማዳ ጭብጨባሴ እኮ እነዚያ የሄዱ ተርቦች ሐሙስ ቅዳሜ ብዙ እሁድ